ታውቀኛለህ ብዬ ሳስብ ጭራሽ ከኪንጎ ብሰቁጫልክ። አዴን እየወደዳት ምን ይሰማታል እንኳን ብሎ ትንሽ እንኳን አያስብላትም። ባርኮት አዴን አይፈልጋትም። እሱ ለኔ አትነግሪኝም? እሺ ንቀት መሆኑ ነው እዛ ተገተረሽ ወሬሽን ስትቀጭ ብለሽ የምትመጪው? እኔ ስጠይቅህ ነው እምቢ የምትለው? ቤዛ እኔና አንቺ ተነጋግተናል። አሁን በሚኖርሽ ባህሪ ግን እየቀጠልሽ ከሆነ ካንቺ ጋር መሆን ይከብደኛል በጣም። የወንድምሽ ሚስት ስለሆንኩ ለኔ የሚገባኝን ክብር ትሰጪኛለሽ። ከባርኪ በላይ አንተ ይቅርታ ተደርግልኛለህ ብዬ ተማምኜ ነበር። ስንት ነገር አብረን ካሳለፍን በኋላ እንዴት ታደርጋላችሁ? በቃ ምን እሺ ነው ይቅርታ አልኩ አይደል? ቆይ ላይ ያወጣጣኝ ነው። ባርኮት ፈቅዶልኛል። እሱ እስኪመጣ ድረስ እዚህ ነው የምቆየው ብላ እኮ ነው የገባችሁ። ለምን መጣሽ? ናፍቃችሁኝ አልኩ እኮ አላመናችሁኝም እንዴ? ጎሽ ይሄንን ነው መፍራት። ቆይ አንቺ ግን ምንም አታፍሪም እንዴ? ወንድሜና ኢላ እንደዛ አድርገሽ ካጭበረበርሻቸው በኋላ እዚህ ቤት ተመልሰሽ መመጪው። አሁኑን ውጪ። አይገርማችሁም? እንደውም ባርኪ ሳላገኘው የትም አልወጣም። ባርኪ እዚህ ቤት የለም፣ ስራ ነው። አውቃለሁ፣ ነግሮኛል። እሱ እስኪመጣ እዚህ ጠብቀዋለሁ። እዚህ ይሆናለሁ ስትይ። ቆይ አንቺ ትንሽ አታፍሪም? ቤዛ ተነሽ ነው ውጪ። አዎ ውጪ በእናትሽ ተነሽ። ይቻ ዴናታ በር እየከፈተች የምትዞረው። ይኸውልሽ ይሄ ማንም እየገባ የሚያድርበት ቤት አይደለም። ተነሽ ነው ውጪ። ልቀቂኝ! ልቀቂኝ! ምንድን ነው ቤዛ እዚህ ምን ሰራልሽ? ዴቭ እባክህ ይቅርታ አድርግልኝ። ፍቅርና ሊዱ ምንም ሊሰሙኝ አልቻሉም። አውቃለሁ እንዳጠፋው፣ ነገር ግን እንደዚህ አድርጌ ራሱ እንቅልፍ ሊወስደኝ አልቻለም። እባክህ ዴቭ አንተ ብቻ ይቅርታ አድርግልኝ። እኔ የወሰድኩትን ብር መልሳለሁ። እዛ ሄደሽ አንጀት የምትበዩን ቤዛ፣ እኔና አንቺ ተነጋግተናል። አየህ ዴቭ፣ ቤዛና ፍቅር ተነጋግተዋል። ፍቅርም እንዲህ ነው እናቷ ፊት አዴን ይቅርታ ጠየቀቻት። ቤዛ ባርኮት ይቅርታ አድርጎልሻል? እሱ እንኳን ስመጣ አወራሻለሁ ብሎኛል።